ሰላም ውድ ያህና ለሚዲያ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? በዛሬው ፕሮግራም እንግዲህ በቀላሉ እቤታችን ውስጥ ሊገኙ የሚችሉ ነገሮችን በመጠቀም እንዴት የእግራችንን ውበትና ጤንነት መጠበቅ እንደምንችል የሚያሳይ አንድ ፕሮግራም ይዤላችሁ መጥቻለሁ። ወደ ፕሮግራሙ እንግዲህ ከመሄዴ በፊት ለዚህ ዩቲዩብ ቻናል አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ እንዲሆኑ ጋብዛለሁ። መልካም ቆይታ። እንግዲህ ስለ እግር ችግር ሲነሳ በአብዛኛው ብዙ ሰው የሚቸገርበት ነገር የተረከዝ መድረቅ ወይንም መሰንጠቅ ነው። የተረከዝ መድረቅና መሰንጠቅ ብዙ ሰው ላይ የሚታይ ችግር ነው። ጥናቶች እንደሚያሳዩት የእግር መሰነጣጠቅ ከወንዶች ይልቅ በብዛት የሚከሰተው በሴቶች ላይ ነው። እኛ ሴቶች ደግሞ የሚያምርና ለስላሳ ተረከዝ ሊኖረን ግድ ነው። ምክንያቱም ተረከዝ አንድ የውበት መገለጫ ስለሆነ ነው። አብዛኛውን ጊዜ የሚጀምረው የላይኛው የተረከዝ ቆዳ በመድረቅ ነው። የህመም ስሜት የለውም ሲጀምር። በጊዜ እንክብካቤ ካልተደረገለት ግን እየቆየና ችግሩ እየጨመረ ሲሄድ ተረከዝ መሰንጠቅ፣ እግራችን መሬት በሚረግጥበት ጊዜም የህመም ስሜት መኖር ሲሆን በተጨማሪም የማነከስ ብሎም ለብዙ ኢንፌክሽኖች ጭምር ያጋልጣል። ታዲያ እንደዚህ አይነት ችግር ሲገጥመን ምን ማድረግ አለብን ካሉ፣ በመጀመሪያም እግሮችን ለመዘብዘፍ በሚረዳ ሰፊ እቃ ውስጥ 2 ጆክ ለብ ያለ ውሃ፣ 1 ብርጭቆ ነጭ አቼቶ እናም 1 ብርጭቆ ሊስትሪን ወይም የአፍ ማጽጃ ይጨምሩ። አቼቶ በባህሪው እግራችን ላይ የሚገኙትን ባክቴሪያዎች ለማጥፋት ሲረዳን፣ ሊስትሪን ወይም ደግሞ የአፍ ማጽጃ ተረከዛችንን ለማለስለስ ይጠቅመናል። ታዲያ እነዚህን 3 ነገሮች በመቀላቀል እግሮትን ይዘፍዝፉ። ቀጥሎም ለእግር ማጠቢያነት በተዘጋጀ ድንጋይ ወይም ፒውምስቶን በመጠቀም የደረቀውን የተረከዝ ክፍል ይጠቡት። ይህንን በማድረግ ለ10 ደቂቃ በማቆየት ለስላሳ ተረከዝ እንዲኖረው ይረዳውታል ማለት ነው። በሁለተኛ ደረጃ የምናገኘው በብዛት ፍላት ጫማዎችን የሚጠቀሙ ከሆነ እናም በስራና በሌሎች ጉዳዮች በጣም ተውጣጥረው እግሮትን ለመንከባከብ ብዙም ጊዜ የማያገኙ ከሆነ ቢያንስ በሳምንት አንድ ቀን የሚከተሉትን ምክሮች ይተግብሩ። በመጀመሪያ ሰፋ ያለ እቃ ውስጥ ለብ ያለ ውሃ ያድርጉ። በመቀጠልም እቃው ውስጥ 1 ብርጭቆ ወተትና 1 ብርጭቆ የሮዝ አበባ ውሃ ይጨምሩ። የሮዝ አበባ ውሃ እንዴት እንደሚሰራ ለማወቅ ከዚህ በፊት የተሰራ ቪዲዮ አለ፣ ሊንኩን ከታች አስቀምጬላችኋለሁ፣ ይመልከቱ። ወተት በባህሪው ውስጡ ባለው ላክቲክ አሲድ አማካኝነት ሽታ አምጪ ፈንገሶችን ሲከላከል፣ የሮዝ አበባ ውሃ ደግሞ በፀሐይ የጠቆረ ወይንም የተቆጣ የእግር ቆዳን ለማከም ይጠቅመናል። ታዲያ እነዚህን 3 ነገሮች በመቀላቀል እግሮትን ዘፍዝፈው ለ20 ደቂቃ ያቆዩ። በሶስተኛ ደረጃ እግራችንን ለማለስለስ ማድረግ ያለብን ነገር ሰፋ ያለ እቃ ውስጥ ለብ ያለ ውሃ በመሙላት እግራችንን መዘፍዘፍ ነው። ከዛም ለእግር ማጠቢያነት በተዘጋጀ ድንጋይ ወይንም ደግሞ ፒውምስቶን እግራችንን ማሳጅ ማድረግ ነው። ያም ደግሞ የሞቱ ሴሎቻችን እንዲነቃቁ ይረዳናል። ታዲያ ይህንን ለ10 ደቂቃ ካቆየን በኋላ በንጹህ ፎጣ እግራችንን ማድረግ፣ ከዛም ለእግር የተዘጋጀ ክሬም በመቀባት ይህንን በሳምንት 2 ጊዜ በማድረግ የእግራችንን ልስላሴና ውበት መጠበቅ እንችላለን። በአራተኛ ደረጃ እንግዲህ መጥፎ የእግር ጠረንን ለማስወገድ ምን ማድረግ አለብን ነው። መጥፎ የእግር ጠረን በማንም ሰው ላይ ሊከሰት የሚችል ችግር ሲሆን መሰረታዊ መንስኤውም ላብ ነው። ለዚህ ችግርም በብዛት ነፍሰ ጡር ሴቶች፣ በጉርምስና እድሜ ላይ ያሉ ልጆች፣ የልብና የስኳር ህመምተኞች እንዲሁም ከተለመደው በላይ የላብ ችግር ያላቸው ሰዎች የበለጠ ተጋላጭ ናቸው። ይህንን ችግር ለመከላከልም በመጀመሪያ 1 ብርጭቆ ውሃ እና 3 የሾርባ ማንኪያ ቮድካ፣ ካልተገኘም ደግሞ የሀበሻ አረቄ በመቀላቀል በጥጥ እየነከሩ ሁሉንም የእግር ክፍሎን በደንብ ይቀቡት። ቮድካው ወይም የሀበሻ አረቄ መጥፎ ሽታ የሚያመጡ ባክቴሪያዎችን ፈጽሞ ለማጥፋት ሲረዳ፣ ውሃም ደግሞ ላብን ለማጽዳት ይጠቅመናል። ይህንን ለ30 ደቂቃ አቆይቶ በመታጠብ በሳምንት 2 ጊዜ ያድርጉት። አምስተኛውና የመጨረሻው ለእግር የሚሆን በቤት ውስጥ በቀላሉ ሊሰራ የሚችል ስክራፕ ነው። የሚያስፈልጉ ንጥረ ነገሮች፣ በመጀመሪያም 1/4 የሻይ ማንኪያ የቀረፋ ዱቄት፣ 2ኛ 1/4 ብርጭቆ የተፈጨ ዱባ፣ 3ኛ 1/4 ብርጭቆ እርጎ ሲሆን የቀረፋ ዱቄት በባህሪው በፀሐይ የጠቆረ የእግር ቆዳን ለማከም ሲረዳን፣ የተፈጨ ዱባ ደግሞ የእግር ቆዳ እንዲያበራና ፍክት እንዲል ይረዳናል። እርጎ ደግሞ በእግር ላይ የሚገኝ ባክቴሪያዎችን ለመግደል ይረዳናል። ታዲያ እነዚህ 3ቱን በመቀላቀል እግሮትን ይቀቡ። 30 ደቂቃ በማቆየትም ይታጠቡ። ይህንን በሳምንት 1 ጊዜ በመጠቀም የእግሮን ውበት ይጠብቁ።
ፕሮግራሙ እስካሁን ያያችሁትን ይመስል ነበር። እነዚህን ምክሮች እንግዲህ በመተግበር ውብና ጤናማ ሀገር እንዲኖሩ እኔ መልእክቴን አስተላልፋለሁ። አሁንም ለዚህ YouTube ቻናል አዲስ ሆኖ ከመጡ Subscribe በማድረግ ቤተሰብ እንዲሆኑ ጋብዛለሁ። መልካም ጊዜ።